እንግዲህ ተመልካቾቻችን በዛሬው ፕሮግራማችን እንግዲህ አርጌ ጋብዝኩላችሁ ሼፍ አንተነ ድፋባቸው ይባላል። በጣም በዚህ በሆቴል ኢንዱስትሪ ውስጥ ልክ አስተዋጽኦ ካደረጉ ባለሙያዎች መካከል አንዱ ነው። ዛሬ እንግዲህ ከሱ ጋር ተነጋግረናል። እሱ ራሱን ያስተዋውቀናል። እናንተ ጋር በጣም ጥሩ ጊዜ ቆንጆ ጊዜ እናሳልፋለን። እኔም የተለያዩ ጥያቄዎችን ወደ እሱ አቀርባለሁ። እሱም ደግሞ ጥያቄዎችን ይመልስናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ጋብዛለን። ሼፍ እንኳን ደህና መጣ። እንኳን ደህና ቆየን ሼፍ። እንደምን አለ? እግዚአብሔር ይመስገን። በጣም ሰላም። በድጋሚ እንኳን ወደ ሀገር መጣ። አመሰግናለሁ። በጣም እንኳን ደህና ቆያችሁ። በጣም ደህና ነኝ። ሁሉ ሰላም። እግዚአብሔር ይመስገን። በጣም ደህና ነኝ። ረጅም ጊዜ ወደ ውጭ ዓለም ነበር። አዎ፣ እዛ ነበርኩኝ። ጀርመን ሀገር ነበር የምኖረው። አሁን ደግሞ ሀገር ይመጥቻለሁ። ተወሰነ ጊዜ ነው የመጣሁት። እንግዲህ በመጣሁባቸው እንግዲህ ኢትዮጵያ ጥሩ ሆና ተቀበላኛለች። እግዚአብሔር ይመስገን። በጣም ደስ ይላል። ከመጣ በኋላ አንድ ያገኘ ነው በጣም ተወዳጅ ስደተኛው ሼፍ የሚል መጽሐፍ አዘጋጅተናልና በጣም ለኛም ለባለሙያዎችም ኢንዱስትሪው ላሉ ባለሙያዎች በጣም ጠቃሚ ነገር ይዟል። በጣም እንዴት መጽሐፉን ለማዘጋጀት ተሰብክ? ይሄንን መጽሐፍ ለማዘጋጀት ገና ቀደም ብዬ ነበር ያሰብኩት። ሁኔታዎች አለመመቻቸት፣ ያይምሩ አለማረፍ አቆያቸው እንጂ ህይወቴ ላይ የኔ ህይወት ተመክሮ ለሰዎች ያስተምራል ብዬ እጅግ አመን ነበር። እና እንግዲህ እግዚአብሔር ጊዜውን አመቻቸልኝና ይሄን መጽሐፍ እንድጽፈው የኔ ህይወት ተመክሮች፣ ውድቀቴ፣ ስህተቶቼ፣ ጥንካሬዎቼ፣ እንቅፋቱም ነው ሰዎች፣ ጥሩ ሰዎች፣ ብዙ ነገሮች ያያዙ ትልቅ እምቅ መጽሐፍ ነው እዚህ ውስጥ ያለው ነገርና እንግዲህ በጥሩ ሁኔታ አልቋል። እንዴ ተወደዋል። መጽሐፍም እየተነበበ ነው። በጣም እንግዲህ ለዚህ በቅቷል ማለት ነው። በጣም እንደው መጽሐፉ ላይ ካገኘ ስላንተ የሚያወሩ በጣም ስለ የግል ታሪክ የሚያወሩ በስራ ላይ ስላጋጠመ ውድቀት፣ መነሳት፣ ስላሳለፍካቸው የህይወት ታሪኮች ሁሉ ያወራልና እንደው ከመጽሐፍ ላንተ የምትወደው የህይወት ታሪክ ይሄንን አሳልፍ ያለው እንደው ለተመልካች ማውራት አለብን የምትለው ነገር ካለ? አዎ፣ ብዙ ነገር ነው። በወቅቱ ሲሆን ነገር ይሁን አትወደው በመከራ ነው። መከራ የሚወደድ አይደለም። ባለፈን የምትለው ቶሎ አያልፍም፣ ግን ማለፋቸው ግን አይቀርም። አንዱ አምን መሰሙ መሰለ መጽሐፍን ስፈልግ በአንድ ወቅት ላይ ካዘዋሪዎች ስደተኛው ሼፍ የሚል መጽሐፍ አላችሁ ወይ ሲል እውነት ስደተኛ ሼፍ ነው ወይ የሚል ጥያቄ አንስተውልኛል እነሱ ራሱ። እና እውነት ነው ስደተኛ ሼፍ ነው? አዎ፣ እኔ ስደተኛ ሼፍ ነኝ። ስደተኛ ማለት ያው ከሀገሩ ወደ ሌላ ቦታ ሄዶ ተሰዶ የሚኖር ማለት ነው። እኔ ባለሙያ ነኝ። ረጅም ዓመት ወደ ስደት ከመሄዴ በፊት ኢትዮጵያ ውስጥ በሼፍነት ረጅም ጊዜ በትልልቅ ሆቴሎች ላይ ስታር ሆቴሎች ላይ በኃላፊነት በዋና ሼፍነት ሳገለግል፣ ኬተሪንግ ስሰራ፣ ሳሰለጥን፣ ሳስተምር የኖርኩ ነበር እና ሁኔታዎች ደግሞ አንዳንዴ እንድትሰደድ የሚያደርጉ አጋጣሚዎች አሉ። ትሰደዳለህ እና ያንን ስደቶች ለምን ሆኑ ስል ሁሉ ለበጎ ነበረ። እኔ ከሀገሬ አንድ ቀን እወጣለሁ ብዬ አስቤ አላቅም። ምንም ምንጭም የለም ፈንጭም የለም ምንም ነገር የለም። እዚህ እኖራለሁ፣ የምችለውን እፍጨረጨራለሁ። እናመሰግናለን። እንግዲህ ተመልካቾቻችን የተከታተላችሁ የምትገኙት የሼፍ ዘሪሁን ማዕድ ፕሮግራም የዚህ ሳምንት እንግዳችን እንግዲህ ከሼፍ አንተነ ጋር ጥሩ ቆይታ እያደረግን ያለ ነው። እንግዲህ ጨዋታችን አላበቀም፣ አሁን ወደ እናንተ እንደርሳለን። መልካም ቆይታ። ዘሪሁን ማዕድ፣ እስቲ እንግዲህ አሁን ኢትዮጵያ ውስጥ ከመጣ በኋላ አንዳንድ ባለሙያዎችንም የማየቱን እድል አግኝተናል እና እንደው እዚህ ኢንዱስትሪ ላይ ይጎላል የምትለው ነገር ካለ፣ ባለሙያዎች እንዲህ ማድረግ አለባቸው የምትለው ነገር ካለ እስኪ ወደዛ እንግባ። እኔ አንድ እንትን ብዬ ማስበው ቅድም አንድ ነገር ምክንያት አለመፍጠር ብያለሁ እና ባለሙያዎቻችን አሉ፣ ብዙ ባለሙያዎች አሉ። የሙያው ላይ ደግሞ ኢንዱስትሪ ላይ ትንሽ ችግር አለ። ይሄ ችግር በምን በኩል ይፈታ ይችላል? አንድ በባለሀብቱ በኩልም በባለሙያውም እና ደግሞ በኮሌጆች እና ኢንዱስትሪ በሚመለከታቸው ሰዎች በኩል ሊፈታ ይችላል ብዬ አስባለሁ። በቱሪዝም ባለድርሻ አካላት ጋር በደንብ የታየ አይመስለኝም ይሄ ነገር። ምክንያቱም አንድ ትልልቅ ሆቴሎች ይገነባሉ፣ ስልጠና ትሬኒንግ አይሰጥም ሰራተኞች ላይ ኢንቨስት አይደረግም። ገንዘቡ አንድ አንባባል አለ፣ እኔ ባሰለጥነው ትቶኝ ይሄዳል፣ ከዛ እኔ ባወጣሁት ገንዘብ ይሄዳ ለሀገር ነው ያፈራ ያ ገንዘብ። አሰልጥሮት ከተቀመጠ እኔ አንድ በጣም አፕሬት የማደርገው ሆቴል አለ፣ ስሙን ብጠራ አላውቅም፣ ግን ያ ሆቴል በደንብ ትሬን ያደርጋል ሰራተኞቹን፣ በየጊዜ ስልጠና ይሰጣል፣ የማኔጅመንቱን በደንብ ያሰለጥናል እና ብቁ አርግቷል እና ረጅም ጊዜ ከዛ ቤት ላይ እስካሁን አይቻቸዋሉ።
ስለዚህ ያ ሆቴል በማሰልጠኑ ተሰራተኞችን አላጣ። እስካሁን ድረስ እንግዲህ እኔ 15 10 ምናምን አመት እዛ ቤት አሉ አይቻቸዋለሁ። አሁን ድጋሚ ሲሄድ አይቻቸዋለሁ እዛ ቤት ውስጥ። እንደዚህ አይነት ያላቸው ሬስቶራንቶችም በበጎ ነገር ሰራተኞቻቸው ላይ ብቃት ባለው ስልጠና እንዲሰጣቸው ቢያደርጉ፣ ተቋማት ላይ ደግሞ መንግስት ትኩረት ቢያደርግ። እነማን ናቸው አሁን እያስተማሩ ያሉት? ማን ናቸው አስተማሪዎቹ? ምን ተመረው ነው? እነሱን ማን አስተማራቸው የሚለው ነገር መፈተሽ አለበት። ስለዚህ ኮሌጆቻችን በምን አይነት ደረጃ ብቃት ነው ኮሌጅ እንዲሆኑ የተደረገው? ምንድነው ካልኩለሙ? የትምህርቱ ራሱን ቻለ ኢንዱስትሪ ማለት ነው። ሆቴል ኢንዱስትሪ ሼፍ ስኩል የሚባለው ነገር በምን መልኩ ነው ያለው የሚባለው ነገር ክፍተት ያለ ይመስለኛል። እና እነሱ ቢፈተሹ፣ ከዛ ደግሞ እንደገና ደግሞ ባለሙያው ደግሞ ራሱን የሚያበቃበት። እኔ አሁን እዚህ ሀገር የተማርኩት ኢትዮጵያ መነሻዬ ኢትዮጵያውያን የተማርኩት፣ ግን የተማርኩት ትምህርት ብቻውን በቂ አልነበረ። በግሌ የማደርጋቸው ጥረቶች ነበሩ። ኢንተርኔት አያለሁ፣ በደንብ ሰርች አደርጋለሁ፣ ዓለም ያለበትን የምግብ ሁኔታዎችን ቼክ አደርጋለሁ። የሚጠቀሟቸው በጣም አነባለሁ፣ እውቀቶችን ተዳብራለሁ። መጽሐፍት በጣም ሰዎች እንዲሰጡኝ ለምናለሁ። መጽሐፍቶች ብዙ አሉኝ፣ የምግብ መጽሐፍቶች በደንብ ነው የማየው አያለሁኝ። በተለይ አፍሪካ ህብረት በምሰራበት ጊዜ ለእኔ ትልቅ እድል ነበረ። ምክንያቱም ያ እድል ምንድን ነው? ብፌ የሚሰራው በየቀኑ ነው። በየቀኑ አዳዲስ ብፌ ነው የሚሰራው። እኔ እዛ በኃላፊነት ቦታ ስለነበርኩኝ፣ ስለዚህ ያንን ብፌ ለመቀያየር የግድ አዳዲስ መጽሐፍቶች ማየት አለብኝ። እኔ ነኝ የማወጣው፣ ሜኑ አወጣለሁ፣ እጽፋለሁ፣ ለጸሐፊ እሰጣለሁ። ያ ነገር ነው ወጥቶ ሱፐርቫይዘር ሜኑን እንዲወጣ የሚደረገው። ስለዚህ በየቀኑ አዳዲስ ነገር ለማውጣት ስል ማንበብ አለብኝ፣ ኢንተርኔቶች ማየት አለብኝ። ሌላም ቦታ ላይ እንደዚህ ዴይሊ ስፔሻል ሲወጣ ኢንተርኔቶች ማየት መፍጠር መቻል። በጣም ጥሩ። እንደው በዚህ መጽሐፍ ላይ ብዙ ነገሮች ተጠቅሰዋል። እንደው ይህን መጽሐፍ በተመለከተ ደግሞ ማመስገን የምትፈልገው አካልም ካለ የምታስተላልፈው መልእክት ካለ ደግሞ? አዎ፣ ይሄ ስደተኛው ሼፍ መጽሐፍ እውነት ለመናገር ቢነበብ በጣም ጥሩ መጽሐፍ ነው። የሰዎችን የተወሰነ ነገር የመቀየር ነገር አለው። በተለይ እንደኔ አይነት በጣም ብዙ የተለያየ ነገር ለሚያልፉ ሰዎች አሀ ብለ ከኔ የተሻለ ለካ ችግር ያሳለፈ ሰው አለ፣ በዚህ መልኩ ለካ ይታለፋል፣ ትላንት የገጠመኝ ሰው አለ እንደዛ ያለው ሰው የኔን ችግር ሲመለከት ለካ እንዲም አለ ብሎ ሰዎችም እንዲነሱ ያደርጋቸዋል። ጥረትን ታያለ፣ ትዕግስትን ትመለከታለ፣ ፍቅርን ትመለከታለ፣ የሰዎች ደግነት ውጤት መጨረሻውን ታያለ። የክፉ ሰዎች ውጤትም ደግሞ አይቻለሁ። በኪችን ውስጥ በሆቴል ውስጥ አላስኬድ የሚሉ ሰዎች ካሉ ቅናት አለ አይደል? ይሄ መመቀኛኘት በጣም በጣም የትም አያስኬድም። ወቅቱን ጠብቆ ዋጋ ያስከፍለዋል። እኔ እዚህ ጋር ዋጋ የከፈሉ ሰዎችን አይቻሉ በአይኔ እዚህ ምስክር ስለጻፍኳቸው እና ይሄ የስደተኛው መንስኤ መጽሐፍ ብታነቡት እጅግ ጠቃሚ ነገር ነው ብዬ ያስባለሁ። በጣም እናመሰግናለን ሼፍ፣ እንግዲህ ዛሬ እንግዳችን ስለሆንክ እጅግ አድርገን ከልብ እናመሰግናለን።